እንደዚህ ይደረጋል። ዲማስላል እሱ እየተባለኩት ነው። ጽፈቻለሁ ጥቅሶቹን ጥቅሶቹን ያው ስለምታውቁት ጥቅሶቹን መናገር ያስፈልጋል። ዲማስ ጳውሎስ ለጢሞቴዎስ ሲነግረው በአባትነት ሲመክረው እንዲህ ያለ ሲያሳውሰው የእምነት ጉዞዬን በተስፋ ጨርሻለሁ፣ በክርስቶስ መታመኔንም ጠብቄያለሁ፣ ሩጫዬን ጨርሼ ትግሌንም ፈጽሜያለሁ፣ ስቀርብ ግን በጠንካራ ፊት የድል አክሊል ሽልማት ከጌታዬ ከአምላኬ ከእርሱ እቀበላለሁ። ለእኔ ብቻ አይደለም ሽልማት የሚሰጠው በጌታ ፍቅር ጸንተው ለሚኖሩ ሁሉ ነው። ጢሞቴዎስ ልጄ ሆይ ከወጣትነት ክፉ ምኞች ተርተህ ጌታን ከተከተልከው ጽድቅን፣ ፍቅርን፣ ሰላምን፣ እምነትን ተከትለህ የኢየሱስ ክርስቶስ በጎ ወታደር ሆነህ የአባቶችን እምነት ጥንካሬ አስታውሰህ የቀድሞ ፍቅርን ይዘህ እግዚአብሔር አምላክህን በመፍራት እርሱ ከተከተልከው በምድር ባታገኘው እንኳን በሰማያዊ አገር ግን ሽልማት የሕይወት አክሊል ነው። ዲማስ ግን ወንጌልን አስተምሯል። ስለ ኢየሱስ ሲናገር ድንቅ ነበር ለጌታው መዝሙር በአደባባይ ሲዘምር፣ በሮማ አደባባይ ለአምላኩ ሲመሰክር አካሄዱም ነበረ ጌታውን የሚያስከብር። ዲማስ በወጣትነት ክፉ ምኞት ተታሎ የሚጠፋውን ዓለም ወዶ ራሱን በምኞት አሳብዶ ወደ አለመው ዓላማ ሳይደርስ የሽቅድድም ሩጫው ሳይጨርስ ሰማያዊውን ሽልማት ረስቶ ዓለም በሚሰጠው ተመክቶ ጌታውን እንደገና ሰቅሎ ወደ ተሰሎንቄ ሄዷል። ላይመለስን ዓለምን መርጧል። የዘመናችን ዲማስ ግን ከቤተ ክርስቲያን አልወጣም፣ ወደ ተሰሎንቄም አልሄደም። በሀሳብ ግን ተሰሎንቄ ነው ያለው። ሁልጊዜ ገባ ወጣ ነው። ቤተ ክርስቲያን ያሰለቸው ገባ ሲባል ውጭ ነው፣ አለ ሲባል የለም፣ ዳነ ሲባል አልዳነም። ቤተ ክርስቲያን ሲመጣ አይኑ ይቀላውጣል። የእርሱ ያልሆነውን ለመውሰድ ይከጅላል። መለያየትና ትዕቢትን ይዘራል። የእግዚአብሔርን ሹመት ማድረግ ይንቃል። የቤተ ክርስቲያን ስርዓት ያፋልሳል። በእግዚአብሔር ሰዎች ላይ ያሳድማል። ያልመሰለውን ክርስቲያን ወደ ሰንሰለት ይወስዳል። ይህ ሰው ማን ነው? እኔ ወይስ አንተ? አንቺ ወይስ እርሱ? ራሳችን እንመር። በጊዜ ንስሐ እንግባ። በመጨረሻው በፍርድ ቀን ወደ ሲኦል እንዳንገባ። እኛ ያዘበርነው ያሉ እንችላለን። እግዚአብሔር ያሳዘነ ሰው መጨረሻው ምንድን ነው? ሰማያዊ ሽልማት እንዳይቀርብን በጎ ሕሊና ይኑረን። የተቀደሰ ልብ ይኑረን። በተቀደሰ ኑሮ እንኑር። ለሰማያዊቱ አገር ሁለተኛው ይቀጣል። እዚህ ላይ ቆሜ ሁለተኛውን ግጥሜን ማንበብ ያው ተመሳሳይ ናቸው። የአደባባይ ክርስትና ይላል። አንድ ጊዜ አንድ ክርስቲያን መስክሮልኝ፣ ይህን ማለቴ ወንድሞች ወደ ሌላ አትውሰዱብኝ፣ እዚህ አለ ማለት አለ። በዓለማችን በአካባቢያችን በዙሪያችን ያለውን ነገር ነው። እዚህ ስማር የሆነ ሰው በሚያስተምርበት ጊዜ ልቤ ውስጥ የገባው ነው ልቤ ውስጥ የገባውን ጻፍኩት እና እንደዛ ነው ሳሉ። የአደባባይ ክርስትና ይላል። አንድ ጊዜ አንድ ክርስቲያን መስክሮልኝ፣ እኔም ክርስቲያን ተባልኩ። በፍጥነት ወንጌልን አስተማሩ፣ በፍጥነት አጠመቁ፣ የቤተ ክርስቲያንም አባወቁ። በአስቸኳይ አገልጋይ ተባልኩ፣ እኔ ግን በቃሉ አልተማሸው። እንደ ልጅ እንደሚገባው አላሳደጉ፣ የሚገባኝ ወተት አልጋት ነው። አንድ ብቻ እያስጋቱ እንደ ትበላ ሰፍ አደረጉ። ጠዋት ተዘርቶ እንደሚበል ማታ በመቶ መሬት ላይ ኩትቻ
አለም አድርገው ፈጠሩ በህይወት እንዳድግ አላደረጉም። እኔም አልተለወጥኩም፣ መንፈሴ ሳይለወጥ የአደባባይ ክርስቲያን ሆንኩኝ። እኔም አደባባይ ላይ እቆማለሁ፣ እቀድሳለሁ፣ አስቀድሳለሁ፣ እዘምራለሁ፣ አዘምራለሁ። ህይወቴ ግን ባዶ ነው። የመጣሁበት አባዜ ያለቀቀኝ ወንጌል ሲሰበቅ አደንቃለሁ፣ ሲነግሩኝ እሰማለሁ። ግን ህይወቴ የሚሸፋሸር የሚኮሻኮሽ ባዶ ነው። መዝሙር ሲዘመር እዘምራለሁ፣ ጭብጨባዬ ቤቱን የሚሰነጥቀው እልልታዬ ድንቅ ነው። ሳንባርቀው እንደ ሙዚቃ ምንስ ብል ምን አውቃለሁ። መዝሙር ለእኔ ዳንኪራ ነው፣ የማደርገው ሁሉ ለታይታ ነው። አምልኮዬ በአደባባይ ነው። እኔ የእውር ክርስቲያን ነኝ፣ ሌላው ግን የማይመለከተው እውሸክ ብዬ እመጣለሁ። አሳ አስጋሪ እንደሚያጠምደው እኔም ስራዬን ማስቀር ነው። ነፍሴ በገንዘብ ከዳለ ብዬ የማወጣው መዋጮዬ ከአስር አንድ ክፍያዬ ከሰው በላይ ስላደረገኝ ኃጢአትና ዝሙት ሳደርግ ምኞትና ድርጊት ሲፈራረቅብኝ ይሰበራል፣ ይቀለጠሳል እያሉ ማን ደፍሮ ይናገራል? ማንስ በቃሉ ገስጸኝ? ኃጢአቴ ወደ ሞት ሲመራል ዳግመኛ ኃጢአትን አትስራ፣ እግዚአብሔር ስለሚራራ ላለፈው ይቅር ተብለሃል። ሁልጊዜም የሚሉት እንዲህ ነው ከቤተክርስቲያን የሚተላለፈው ለእኔ ያ ጉልበቴ ነው፣ ይህ ለእኔ ልማዴ ነው። ሁልጊዜም የምባለው ሁልጊዜም የሚነገረ ወደ ውስጥ ያልገባልኝ ጠላቴም እንደዚህ እያለኝ ትንሽ ብጠጣ ትንሽ በትንሽ ምንም አይደለም ትንሽ ብትዋሽ ሌላው መሰናክል እየሆንኩኝ የማያውቀን ወደ ሞት እየመራው ሳይገባ ይለሞታቸው። ይህ ታሪኬ ነው የምትሰሙት። እንትናን ይመለከተዋል በማለት የአውራቃታችሁን አትቀስሙት፣ ወደ ሌላ ሰው አታመልክቱት። ካስተማራችሁ ተቀበሉት፣ ለእኔ ብላችሁ አዳምጡት። እግዚአብሔር ይባርካችሁ።